ሰላም ወደ ኢትዮቴክስ ዩቲዩብ ቻናል ተከታታዮቻችን ባለፈው ክፍል እንዴት አድርገን የኮምፒውተራችንን ሲፒዩ ፕሮሰሰር ኔም መቀየር እንደምንችል አይተን ነበረ እና ባለፈው ክፍል ያሳየናችሁ ቪዲዮ ላይ ምን ነበረ ፕሮሰሰሩ ስም ሪስታርት በሚደረግበት ጊዜ ወደ ነበረበት ይመለስ ነበረ። አሁን እሷን ችግር የሚፈጥር ፊክስ የሚያደርግ ወይም እንደዛ እንዳይመለስ የሚያደርገውን መንገድ እናሳያችኋለን ማለት ነው። አብራችሁን ቆዩ። በመጀመሪያ እስኪ ፕሮሰሰሩን ስም እንቀይረው። እዚህ ላይ ብዙም ጊዜ አንገድለው። ይሄ ምሳሌ የኮምፒውተር ፕሮሰሰር ነው ማለት ነው። ስለዚህ እስኪ ለምሳሌ ይችኛዋል እና ይችኛዋን ስም ለምሳሌ እናንተ ከፈለጋችሁት ኮምፒውተር አዲስ ኮምፒውተር ወስዳችሁ ስሙን እዚህ ላይ አምጥታችሁ መለጠፍ ወይም ማሳየት ትችላላችሁ ማለት ነው። እና ወይም ደግሞ ከጎረቤት ላይ ወስዳችሁ አምጥታችሁ መለጠፍ ትችላላችሁ ማለት ነው። የጓደኛችሁ ኮምፒውተር ላይ ሄዳችሁ ፒሲ ኢንፎ ውስጥ ገባ እዚህ ጋር እንደምታዩት ፕሮሰሰር ትባላለች። እዚህ ጋር ታዩታለ። ይሄን ወስዳችሁ በራሳችሁ ፒሲ እዚህ ጋር አምጥታችሁ መጠቀም ማለት ነው። የሚከብድ ነገር ለምሳሌ እስከዚህ ድረስ አይተናል ላይ እስከዚህ ድረስ አይተናል ነበረ። አሁን አዲሱ ፋይል ላይ ሄዱና ፋይል ላይ ኤክስፖርት ብሉት። ኤክስፖርት ካላችሁት በኋላ ያ የምትሰጡት ሰው ይህችን ፋይል በቀላሉ አግኝቶ ሊደልታት በማይችላት ሁኔታ ልታስቀምጧት ይገባል ማለት ነው። ቫይረስ ምናምን እንዳያጠፋት ማለት ነው። ካጠፋት ወደ ነበረበት ይመለሳል። ስለዚህ እዛ እንዳይሆን የሆነ ተወስዳችሁ አስቀምጡት። አስቀምጡት። ለምሳሌ ኤክስ የምትለዋ ሲ ውስጥ ገባና ውስጥ ስም ስጡት። ሬጂስተር ለምሳሌ ከዛ ሲጋው ኬስ ኤክስ ብላችሁ እሺ ስታርት ላይ ሄድና ታስክ ስኬዱል አድርጋችሁ ሰርች አድርጉ። ኦኬ እሺ ከፍቷል። አክሽን ላይ ሄዱና ክሬት ቤዚክ ታስክ የምትላለች እሷን ተጫኗት። ኦኬ እሺ እዚህ ጋር የታስካችሁን ስም ጻፏት። እሺ ለምሳሌ ሬጂስት እንበላት። ሬጂስት እንበላት። ከዛ ኔክስት እንበለው። ከዛ ይሄ ታስክ መቼ ይነሳል ብሎ ይጠይቃቸዋል። እኛ የምንፈልገው ሁል ጊዜ ኮምፒውተራችን ሲነሳ አብሮ እንዲነሳ ነው የምንፈልገው። ስለዚህ when the computer starts በሉት። ከዛ ኔክስት በሉት። ከዛ ይሄ ታስክ ምንድነው ፐርፎርም የሚያደርገው ይላቸዋል። ስታርት ፕሮግራም ይባል። ከዛ ኔክስት በሉት። ከዛ እዚህ ጋር ብሮዝ በሉት እና የቅድሟ የሰጣችኋትን ስም ቅድም ሴቭ ያደረጋችኋትን ቦታ ሂዱና ኦፕን በሉት። ከዛ ኔክስት እንበለው፣ ፊኒሽ እንበለው። እሺ ትንሽ ጠብቁት። ኦኬ እዚህ ጋር እንደምታያቸው አክቲቭ ታስክስ የሚውሉ አሉ። ሂዱና እዚሽ ጋር አሁን እናንተ አዲስ የሰጣችኋትን ታስክ ታገኙታላችሁ። አሁን እኔ ሬጂስት ነኝ መሰለኝ። ያው እዚሽ ጋር ሬጂስት የምትላለች እሷን ሁለት ጊዜ ተጫኗት። ስትጫኗት ኦኬ ስትጫኗት እዚህ ጋር ይመጣላችኋል። እንደምታዩት ስታተሱ ሬዲ ነው። ኮምፒውተሩ ሲነሳ አብሮ ነው የሚነሳ ይላችኋል። ስለዚህ እስከዚህ ድረስ አሪፍ ነው ማለት ነው።
ኦሬዲ እናንተ ለምትሸጡት ከሆነ እዚህ ጋር ስራችሁን ጨርሳችኋል ኤክስ ብላችሁ ማውጣት ትችላላችሁ ማለት ነው። እዚህ ጋር ፒሲን ፎስት ሰውየው በሚገባበት ጊዜ ሁሉ ጊዜ አብራ ትነሳለች ማለት ነው። ልክ እንደ አንቲቫይረሳችሁ ሊሆን ይችላል። ወይንም ደግሞ አማርኛ ለማንበብ ለምሳሌ የምትጠቀሙበት እነ ፓወር ግዕዝ ለምሳሌ አሉ። ልክ ከነሱ እኩል አብራ ነው የምትከፍተው ማለት ነው። እና ምንድነው የምናደርገው ለምሳሌ ለአንድ ቀን ጓደኞቻችሁን ለመሸወድ ወይም ደግሞ ጀስት ይህን ቪዲዮ ይህን ቱቶሪያል ለመሞከር ብቻ ኦሬዲ ክሬት አድርጋችሁት ከሆነ ወደ ነበረበት መመለስ ከፈለጋችሁ ምን ታደርጋላችሁ? እዚች ላይ ሄዱና ራይት ክሊክ አድርጉና ዲሊት በሏት። የስ በሉት። በቃ አሁን እዚህ ጋር ወደ ነበረበት ፒሲያችሁ ይመለሳል ማለት ነው። ልክ ሪስታርት ስታደርጉት ወደ ነበረበት ይመለሳል ማለት ነው። ስለዚህ ይህን ይመስላል ቪዲዮ ያለቀ ይመስለኛል። ማለትም ሌላ ማየት ያለብን ነገር ያለ ይመስለኛል። እሺ ላይክ አድርጉን፣ ቪዲዮዎቻችንን ላይክ አድርጉ። የሚመቻችሁ ከሆነ ጥሩ አይደለም ብላችሁ የምታስቡ ከሆነ ደግሞ ላይክ አድርጉን። ኮሜንታችሁን እንፈልጋለን አዲስ እንደመሆናችን መጠን ማለት ነው። ለጓደኞቻችሁ ሼር ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልን። እናመሰግናለን።